ባለቅኔዋ ዘሪቱ ከበደ በትናንትናው ዕለት ለወዳጆቿ ያደረሰችው መዝሙር ከፍተኛ መዘዝ ይዞባት የመጣ ይመስላል። ጉዳዩም ሕግ ፊት ሊያቆማት ይችላል እየተባለ ይገኛል። ሕግ ፊት ድረስ የሚያቀርባት ጉዳይ ምን ይሆን የማስደምጣችሁ ይሆናል። በጉዳዩ ላይም ዘማሪት ሶፊያ ሽባባው እንዲሁም በርካታ ሰዎች ዝምታቸውን ሰብረዋል። ይህንንም መረጃ አክዬ የማስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ የተወደዳችሁ ደቤተኛ ቲዩብ ቤተሰቦች፣ እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ዘሪቱ ባለፉት ጊዜያት በቆንጆ አዝያዝያሟ እንዲሁም ወጣ በሚልና የሙዚቃ አፍቃሪያንን ቀልብ በሚገዛው የዘፈን ታዲያ ዘሪቱ የወንድና ሴት የፍቅር ግንኙነት ላይ ትኩረት ያደረጉ የፍቅር ዜማዎችን ከማዜም በተረፈ በርካታ ጉዳዮችን በማንሳት ታቀነቅን የነበረ ሲሆን እንዲሁም መንፈሳዊ የሆነ መልክ ያለውንም ሐሳብ በመቀላቀል አድናቂዎቿን በማወዛገብ ትታወቃለች። ይህች ተወዳጅና አወዛጋቢ የሆነችው አርቲስት ታዲያ በአወዛጋቢነቷ ልትቀጥል የቻለች አይመስልም። ምክንያቱም በትናንትናው ዕለት ያድናል ኢየሱስ ብላ የለቀቀችው መዝሙርና በማኅበራዊ የትስስር ገጿ ላይ የምትለቃቸው ጽሑፎች ጎራ እንደለየች ያሳብቅባታል። የተለመደ ማወዛገብ ነው። እንደለመደችው ዘፈን ትለቃለች ብለው ሲጠብቁ ያድናል ኢየሱስ የሚል መዝሙር ለቃ ለሁሉም የሚሆን ምላሽን ሰጥታለች። ይሄ የመዝሙር ክሊፖዋ ታዲያ አንዳች መዘዝ ይዞባት የመጣ ይመስላል። ዘማሪት ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የኔን ምስል የተመለከቱ በርካታ ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር የቪዲዮ ክሊፑን ልከውልኛል። ነገሩ እንዲህ ነው። ሰሞኑን ለግል ጉዳዬ በሄድኩበት ሕንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው ኢየሱስ ያድናል፣ የሚያድነው ግን በእውነትና በሥራ ቃሉን በሕይወት ሲኖሩት ነው እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት። ከሊፍቱ ከወጣን በኋላ ጥቂት እርምጃዎችን እየተከተለችኝ እውነትሽን ነው የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንንም በዚሁ አብቅቶ ወደ ጉዳያችን አመራን። ደግሜም አላገኘዋትም። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታናግረን በርቀት ሆኖ በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖሯል። በኋላ መዝሙር ክሊፖዋን ስትሰራ የአንዳችንንም ፈቃድ ሳትጠይቀን በድብቅ የተቀረጹ ምስሎቻችንን በቅንብር የመዝሙሯ ማጀቢያ አድርጋ አስገብተዋለች። እኔ የኦርቶዶክስ እምነት ተከታይ ስሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፑ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። በየቢሮውና ሱፐርማርኬቱ ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸው እየተቀረጸ መሆኑንና ለምን አገልግሎት እንደሚውል ሳያሳውቁ በድብቅ ቪዲዮ ቀርጾ ለገበያ ማዋል ነውር ብቻ ሳይሆን የግለሰብን መብት የሚጋፋ ወንጀል ነው። ዘማሪዋ በፍጥነት ምስሌን ከክሊፖዋ እንድታወጣው እየጠየቅኩ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ ስትል ዶክተር ቤተል ደረጀ ተናግራለች። ይህ ጉዳይ ታዲያ ከሰሞኑን በአገልጋይ ዮናታን አክሊሉና በመምህር ምህረታ መካከል ያለው ወቅታዊ ንፋስ ሳይረግብ መውጣቱ ብዙ እያነጋገረ ይገኛል። ይህን ጉዳይ በተመለከተ ዘማሪት ሶፊያ ሽባባው ዶክተር ሆይ፣ በእርግጥ አዎ ፈቃድሽ መጠየቅ ነበረበት፣ ግን ክብርት ዶክተር አንቺ እከተለዋለሁ ያልሽው ሃይማኖት እኮ በኢየሱስ አዳኝነት የሚያምን ነው። ዘሪቱ የማንንም ሃይማኖት ሳይሆን ሕይወትን የእግዚአብሔርን ቃል ነው የዘመረችው። እኔን አስወጡኝ ያለዚያ እከሳለሁ የሚያስብል ምን የሚያሳፍር ነገር ተገኝቶባት ይሆን? አረ ሰዎች እናስተውል። የሚታፈርበትና የማይታፈርበትን እንለይ እንጂ ኢየሱስ ያድናል በማለት ዘማሪት ሶፊያ ሽባባው ሐሳቧን ሰጥታለች።
እንግዲህ ይህቺ ሴት ምናልባት የሙዚቃ ወይም ከዚህ የክሊፕ አላማ ውጪ በሆነ ጉዳይ ምስሉ አገብቶ ቢሆን በዚህ ልክ አትሄድም ነበር። ይበልጡኑ ክሊፑ የሷ እስኪመስል ድረስ እዩልኝ የሚል ማስታወቂያን ተሰራ ነበር። ዘሪቱ እግዚአብሔር ይባርክሽ፣ አንቺ ሳታፍሪ በአደባባይ እንደሚያድን የመሰከርሽለት በዜማሽ የተቀኘሽለት ኢየሱስ አዎ ያድናል። እኛም የዚህ እውነት ምስክሮች ነን፣ ቤተኞች ነን። ቸር ያሰማን።